በቅድሚያም አርስተ ዜና የኢትዮጵያን ቃለ ህይወት ቤተ ክርስቲያን ኮሚሽን የሁለት ዓመት ግማሽ የሥራ አፈጻጸምና የኮሚሽኑን ስልታዊ ቅድ ግምገማ አካሄደ በኢትዮጵያም ቃለ ቤተ ክርስቲያን የደቀ መዝሙርነትና ቤተ ክርስቲያን ትምህርት መምሪያ የደቀ መዝሙርነት አድራጊነት ሦስተኛ ዙር ሥልጠና ከሰኔ 26 እስከ ሰኔ 29 2015 ተካሂደ የሐዋሳ ቃለ ህይወት አጥቢያ ህብረት የወጣቶች አገልግሎት በሲዳማ ባህል አዳራሽ ከሰኔ 21 እስከ 25 የሁለንተናዊ እቅድ ስልጠና የተሃድሶና የተቃውሞ ሰልፍ አካሄደ ረድኤት ኮሚሽን ሚኒስትሪ ባለፈው ሳምንት በቤዛ ኢንተርናሽናል የምስጋና ክብረ በዓል አዘጋጀ ባለፈው ሳምንት ሃርቨስት ክሩሴድ ባዘጋጀው የወንጌል ስርጭት 7000 ሰዎች ጌታ ኢየሱስን እንደ ግል አዳኛቸው መቀበላቸው ተነገረ በአሜሪካ ፊላዴልፊያ አንድ ታጣቂ አምስት ሰዎችን ገድሎ ሶስት ህጻናትን ማቁሰል ተነገረ ሰላም ጤና ይስጥልን ውድ ተመልካቾቻችን ይህ በየሳምንቱ የሚቀርብላችሁ ዜና ህይወት ነው ከዜና ህይወት ጋር አብሬያችሁ መቆየው እኔ ጸጋ ሄደዳለሙ ነኝ ከመላው የስቱዲዮ ባለሙያዎች ጋር በቅድሚያም ያገሩት ዜናዎችን ይሽ የኢትዮጵያ ቃለ ህይወት ቤተክርስቲያን ኮሚሽን የሁለት አመት ግማሽ የስራ አፈጻጸምና የኮሚሽኑን ስልታዊ ቅድ ግምገም አካሄደ የኢትዮጵያ ቃለ ህይወት ቤተ ክርስቲያን ልማት ኮሚሽን የሁለት ዓመት ግማሽ የስራ አፈጻጸም ስልታዊ ቅድ አፈጻጸም ገምግሞ ሰኔ 292015 ዓ ም የልማት ኮሚሽኑ ጽፈት ቤት አካሂዷል በግምገማው መክፈቻ ንግግር ያደረጉት የልማት ኮሚሽን ኮሚሽነር ተፈራ ቶሎሬ ኮሚሽኑ በእግዚአብሔር እርዳታ ባለፈው ዓመታት የተዘጋጀው ስልታዊ ቅድ በመከተልም በርካታ ስኬታማ ሥራዎችን መከወን መቻሉም ገልጸዋል ኮሚሽኑ እንደ ኢሮፒያን አቆጣጠር በ2021 እስከ 2025 ስልታዊ እቅድ አዘጋጅቶ እየተገበረ የሚገኝ ሲሆን በአሁኑ ሰዓትም የሁለት ዓመት ከግማሽ ድረስ ያለውን አፈጻጸም በአዲስ አበባ የልማት ኮሚሽኑ ጽፈት ቤት ገምግሟል ግምገማው ያለፉትን ዓመታት አፈጻጸም ለቀሪ ሁለት ዓመታት ግማሽ የስራ ጊዜም አስፈላጊ የሆኑ ግብአቶችን በመውሰድና አቅጣጫ በመያዝ ግምገማ ተደርጓል ሁሉም መሪዎችም እስካሁን በስልታዊ እቅድ መሰረት እየራሳቸውን የስራ ጉዞ በመገምገም ላይ ያቀረቡ ሲሆን የአምስት ዓመት ስልታዊ እቅድም መሰረትም መሻሻል መጨመር ያለባቸው ነገሮችም ከአለም አቀፍ ከሀገር አቀፍ ፖለቲካዊ ማህበራዊ ኢኮኖሚያዊ ድርጅታዊ ሁኔታዎች በማገናዘብ ግብአቶችን ተወስደው ለተሻለ አፈጻጸም አቅጣጫ መያዝ የሚያስችሉ ነገሮችን የተዳሰሰ ሲሆን ከዚህ ግምገማ በመቀጠልም ልማት ኮሚሽኑ በሰበሰባቸው ግባቶች እንደ ኢሮያን አቆጣጠር ከ2021-2028 ስልታዊ ቅር ላይ ና በቀሪው የስራ ዓመታትም ዙሪያ ሌላ የተጠናከረ ከፍ ያለ ውይይቶችና ግምገማዎች ከኮሚሽኑ የበላይ አመራሮች ቦርድና ኃላፊዎች ጋር እንደሚያደርግም ይጠበቃል ኮሚሽኑ በሁለት ዓመት ግማሽ የስራ አፈጻጸም 153 ሚሊዮን 192388 ከ63 ሳንቲም በስራ ላይ ያዋለ ሲሆን ከ1 ሚሊዮን በላይ የሆኑ ሰዎችም በንጹህ የመጠጥ ውሃ በትምህርት በጤና ሊሁድ እና በሪዚሊያንስ መሪዎችም በተሰሩ ዘርፈ ብዙ ስራዎችም ተጠቃሚ ማድረግ መቻሉም በግምግመው ላይም ተደምጧል በኢትዮጵያ ቃለቤት ቤተክርስቲያን የደቀ መዝሙርነትና ቤተክርስቲያን ትምህርት መምሪያ የደቀ መዝሙርነት አድራጊነት ሶስተኛ ዙር ስልጠና ከሰኔ 26 እስከ 292015 ዓ.ም ተካሄደ ሪፖርተራችን ዳዊት ጃራ እንደሚከተሉ ያቀርበዋል በወጣቶችና በሴቶች አገልግሎት አስተባባሪዎች ላይ የተጀመረው ይኸው ስልጠና በደብረ ዘይት ኩሪፍቱ ማዕከል መከናወኑን የመምሪያው ኃላፊ አቶ አለማየው አንጀሎ ገልጸዋል የመምሪያው ኃላፊ አክለው እንደገለጹት ከቃላዊት ቤተ ክርስቲያን ጋር ለረጅም ዓመታት በአጋርነት ያሉት ዶክተር ቶማስ ላንስፎርድ እና ባለቤታቸው ሚስስ ራሞንድ በማዕከሉ ተገኝተው ስልጠናን ሰጥተዋል ሚስ ራሞንዳ ላንስፎርድ ከቀጠናዎች ከዋና ጽህፈት ቤት ለመጡ የሴቶች አገልግሎት አስተባባሪዎች በእግዚአብሔር ቃል ማደግ በሚል ርዕስ መልእክት አስተላልፈዋል በስልጠናው ወቅት የሴቶች አገልግሎት ብሔራዊ አስተባባሪ የሆኑት እህት ከበቡሻ አጤቦ ለሰልጣኞች ማበረታቻ መልእክት አስተላልፈዋል በስልጠናው ወቅት በደቀ መዝሙርና የቤተ ክርስቲያን ትምህርት መምሪያ የሴቶች አገልግሎት ብሔራዊ አስተባባሪ እህት ብዙ ነሽ ጡምሲዶ እህት ዘውድነሽ ታደሰ ከልጆች አገልግሎት ክፍል በሰሜን ኬንያ ሚሽነሪ የሆኑት እህት ብዙነች ዲዶ እና እህት አስቴር ውብሸት ከእስራኤል ኢትዮጵያ በጋራ ስልጠናውን ሰጥተዋል በስልጠናውን ወቅት የጋራ ጸሎት የህብረት ጊዜ የሪፖርት ና የውይይት ጊዜ ተካሂዷል የወጣቶች ደቀ መዝሙር አድራጊ የቀጠና አስተባባሪ ስልጠናንም በተመለከተ እንደ ሙከራ ወይም ፓይለት ፕሮጀክት በጥቂት ቀጠና አስተባባሪዎች ላይ የተጀመረ ቢሆንም በሌሎች ቀጠናዎች ለመጀመር ዝግጅት ላይ መሆናቸውን የመምሪያው ኃላፊ አክለው ገልጸዋል በኢትዮጵያ ቤተ ክርስቲያን የወጣቶች ደቀ መዝሙር አድራጊነት ብሔራዊ አስተባባሪ የሆኑት መጋቢ በሰላሙ ባካሎ መጋቢ ስለሽሽብሩ ከምዕራብ ደቡብ ወንድም ሄኖክሌ ጫሞ ከደቡብ ሸዋ ወንድም በየነ ሐንፈጮ ከደቡብ ምዕራብ ሸዋ ና ወንድም መልካሙ ሞኩሪያ ከምዕራብ ደቡብ ቀጠና የወጣቶች አገልግሎት አስተባባሪዎችም በአሰልጣኝነት ተካፍለዋል በተለይም በወጣቶች ደቀ መዝሙርን ለስልጠና ወቅት ዶክተር ቶማስ ላንስፎርድ በአነስተኛ ህብረት ወይም ቡድን አደራጃጀት ላይ አተኮረ ትምህርትም ሰጥተዋል በዚህ ክፍለ ጊዜ የመምሪያው ታሪካዊ አገልግሎት ሂደት ታሪካዊ ዳራን ገልጸዋል በአሁኑ ጊዜ በወጣቶች አገልግሎ ስልጠናውን መጀመር በተሰጠ ህይወት ክርስቶስን የሚከተል ትውልድ ለማስቀጠል ወሳኝ ምዕራፍ እንደሆነም ማሳሰባቸውን የደቀ መዝሙርና የቤተክርስቲያን ትምህርት መምሪያ ኃላፊ ወንድም አለማየ አንጀሎ ገልጸዋል የሐዋሳ ቃለ ህይወት አጥቢያ ህብረት የወጣቶች አገልግሎት በሲዳማ ባህላዊ አዳራሽ ከሰኔ 21 እስከ ሰኔ 25 ሁለንተናዊ እድገት ስልጠና የተሃድሶ ተቃውሞና ሰልፍ አካሄደች ሪፖርተራችን አስጨናቂ ሀብታሙ እንደሚከተል ያቀርበዋል የፕሮግራሙ አዘጋጅ ግብረ ኃይል ሰብሳቢ የሆነው መጋቢ ፍጹም ዘለቀ የፕሮግራሙ ዓላማ ተነሺ አብሪ የሚለውን መጽሐፍ ቅዱሳዊ ቃል ጠቅሰው ወጣቶችን ለሁለንተናዊ እድገት ማነሳሳት የሐሰት ትምህርቶችና ልምዶችን በቃለ እግዚአብሔር መፈተን ሱሰኝነትን ግብረ ሰዶምን ውርጃን የግብረ ግንኙነት ቱሪዝምን መቃወም ላይ ያተኮረ እንደሆነ በመግቢያው አስታውቀዋል አሁናዊ የወጣቶች ተግዳሮት ብለን የምናስባቸውን እነዚህን ሱሰኝነትን እንዲሁም ደግሞ ውርጃን እንዲሁም ግብረ ሰዶማዊነትን ወጣቱን ተግዳሮቶ ነው እያስቸገረ ያሉ ጉዳዮች ቀስ በቀስ ስፍራ እያገኙ ያለኮ ነው እየተባለ በጣም ብዙ ወጣቶቻችንን መንገድ ላይ አስቀርቶብናል ስለዚህ ለዚህ ነገር ህዝቡ እንዲነቃ ሰው እንዲነቃ አገር ከተማ እንዲነቃ ለሀገር ገጽታ ግንባታም ለከተማ እድገትም እጅግ በጣም ጸር ስለሆነ ከወጣቱም በላይ አገርን ወደ አደጋ የሚጥል ጉዳይ ስለሆነ እነዚህ ነገሮች አስከፊነታቸው ልብ ሊባል ይገባል እንደ ተራ ነገር ሊቆጠሩ አይገባም የሚል የግንዛቤ ማስጨበጫ ሰልፍ ነው እንግዲህ ያደረግነው ይህንን ሰልፍ እነዚህ ነገሮች የትኛውንም የህብረተሰብ ክፍል አደጋ ውስጥ የሚጥሉ ስለሆነ ይህንን ሰው ከልብ ከግንዛቤ ውስጥ አስገብቶ እነዚህ ነገሮች ጎጂነታቸውን ግንዛቤ ለማስጨበጥ የሐዋሳ ህብረት ዋና ጸሐፊ መጋቢ ሙሉነ ማሴቦ ለህብረቱ አሁናዊ እንቅስቃሴ ከተናገሩ በኋላ ወጣቶች እንደ ባላደራ በሁለንተናዊ እድገትም ሆነ በወንጌል ሥራ የቀደሙት አባቶችና እናቶች የከፈሉትን የወንጌል ተጋድሎ ውጤት ለማስመዝገብ ከመቻውም ጊዜ በላይ የምንነሳሳበት ጊዜው አሁን መሆኑን በማወቅ የበኩላቸውን ድርሻ እንዲወጡ አሳስበዋል አክለውም የህብረት ዋና ጸሐፊ በመክፈቻ ንግግራቸው በአዲስ አበባና አካባቢዋ ቀጣና በተደረገው የ52 ቀን የወንጌል ስርጭትና የታድሶ ኮንፈረንስ እንደ ቃልዮት በዚህ ዘመን መጨረሻ እና የወንጌል ብርሃን የምናበራበት ጊዜ መሆኑን አንስተው የቀደሙት አባቶችና እናቶች የለኮሱትን የወንጌል ችቦ እስከ ፍጻሜው የምናስኬድበት ተራው የእኛ ነው ጊዜውም ደግሞ አሁን ነው በሚል አነሳስተዋል በመቀጠልም የቀድሞ የህብረቱና የቀጣና ወጣቶች ሰብሳቢና የሲዳማ ክልል ፋይናንስ ቢሮ ሀላፊ የሆኑት ዶክተር አራርሶ ገረመው የመክፈቻ ንግግር አድርገዋል በመልክታቸውም ከቃል እግዚአብሔር በመጥቀስ ወጣቱ በትልቅ ራእይ በእውነተኛ ታድሶ ለትልቅ ለውጥ እንዲነሳ አሳስበዋል የአሁኑ የአዋሳ አጥቢያዎች ህብረት ወጣቶች ጸሐፊ ወጣት አማኑኤል መሐሪ ወንጌልን በመስጠትና በመስዋዕትነት አንድነትና መተባበርን በማጎልበት ሁለንተናዊ ታድሶ ማምጣት የወንጌልን ችቦ ከፍ አድርጎ ማስቀጠል ይህ ስነ ምግባራዊነትን ሱሰኝነትን ውርጃን ግብረ ሰዶማዊነትን ከመንግስት ጎን በመሆን ተቃውሞ በማሰማትና ትውልድ በስነ ምግባር የታነጸ እንዲሆን ማገዝ መሆኑን ገልጸዋል በፕሮግራሙ ከ25 የቃል ህይወት አጥቢያዎች የተወጣጠው ከ ሺህ በላይ ወጣቶች ተሳትፈዋል በሰባቱም ተከታታይ ቀን ካህናት የተለያዩ አገልጋዮች በተለያየ ርዕሰ ጉዳዮች አገልግለዋል በመክፈቻው ፕሮግራም አገልጋይ የኢትዮጵያ ቃልዮት ቤተ ክርስቲያን የሙያተኞች አገልግሎት አስተባባሪ አገልጋይ ዮሴፍ በቀለ ስራና ክርስቲያን መጋቢ ማቱሳላ ዴና ምሳሌ የሚሆን በሌለበት ክርስቶስን ምሳሌ አድርጎ የሚኖር ትውልድ መጋቢ ዘነበ ግርማ በክርስቶስ መኖር ዘማሪ ዮሴፍ በቀለ ዘማሪ ሰላም ደስታና የህብረቱ አምልኮ መሪዎች መዘምራን በዝማሬ አገልግለዋል ቅዳሜ ጠዋት ከ12 ከ30 እስከ 5 ሰዓት ሱሰኝነትን ውርጃን ግብረሰዶማዊነትን የመቃወም ሰልፍ ተካሂዷል ወጣቶች ቅዳሜ ጠዋት የጎዳና ላይ የተቃውሞ ሰልፍም አካሂደዋል የሰልፉ ዋና ዓላማ የሐሰት ትምህርቶችና ልምምዶች ላይ ያለንን ዝምታ መስበር ሱሰኝነትን የሚቃወም ትውልድን ማነሳሳት የተመሳሳይ ፆታ ጋብቻና ውርጃን መቃወም በሐዋሳ ከተማ የሚካሄድ የሴክስ ቱሪዝምን በመቃወም ሊያተኩር በሰልፍ የክልሉ ሴቶችና ህፃናት ባህልና ቱሪዝም እንዲሁም የጸጥታው ዘርፍ ተሳትፈዋል ረዴት ሚሽን ሚኒስትሪ በባለፈው ሳምንት በቤዛ ኢንተርናሽናል ቤተክርስቲያን የምስጋና ክብረ በዓል አዘጋጅቷል ሪፖርተራችን ሽመልስ ኃይሌ እንደሚከተለው ያቀርበዋል በሰባት ቤተሰቦች ብረት የተመሰረተው ረዴት ሚሽን ሚኒስትሪ እነዚህን መስራች ቤተሰቦች የበለጠ በማቀራረብ እጅ ለእጅ ተያይዘው መስራት በመቻላቸው ዛሬ ለዘርፈ ብዙ አገልግሎት መብቃቱን የሚኒስትሪው አስተባባሪዎች ተናግረዋል ይህ ሚኒስትሪ የመስራች ቤተሰቦች ንብረት በማጠናከር በወንጌል ስርጭት አገልጋዮችን በመደገፍ በተለይ ደግሞ የፍየል እርባታን እንደ ገቢ ማስገኛ በመጠቀም ከአብያተ ክርስቲያናት ጋር አብሮ በመስራት የመጽሐፍ ቅዱስ ስርጭትና በማረሚያ ቤቶች አገልግሎት ቀጣይነት ባለው መልኩ በመንቀሳቀስ ላይ እንደሚገኝ ታውቋል ይህ በጥቂት ቤተሰቦች ኅብረት ተጀምሮ ዛሬ ወደ በርካታ አካባቢዎች የተስፋፋው የወንጌል አገልግሎት በጥቂት ሰዎች ብዙ መስራት እንደሚቻል ያሳየ መሆኑ የተነገረ ሲሆን ሥራውም ገና ከጅምሩ ፍሬያማነት የታየበት መሆኑም ታውቋል ረድኤት የወንጌል አገልግሎት በክርስቶስ ወንጌል ወዳልተደረሱ አካባቢዎች ዘልቆ በመግባት ላይ እንደሚገኝና የህዝቦችን ሁለንተናዊ አውድ ባገናዘበ መልኩ ወንጌልን እንደሚሰራም ተመላክቷል ቤትና ቤተሰብ የቤተ ክርስቲያን መሠረቶች መሆናቸውን የገለጹት የሚኒስትሪው አስተባባሪዎች ቅዱሳን የሚኒስትሪውን አሪያ በመከተል በግልና በቤተሰብ ደረጃ በቡድን እየተደራጁ በተመሳሳይ መልኩ ወንጌልን መስራት እንደሚችሉም አያይዘው ተናግረዋል ውድ የዜና ህይወት ተመልካቾች አሁን ደግሞ ወደ ውጭ ሀገር ዜናዎች እናልፋለን ባለፈው ሳምንት ሀርቨስት ክሩሴድ ባዘጋጀው የወንጌል ስርጭት 7000 ሰዎች ጌታ ኢየሱስን እንደ ግል አዳኛቸው መቀበላቸው ተነገረ ሪፖርተራችን ለምለም ተክሉ እንደሚከተለው ታቀርበዋለች ፓስተር ግሪግ ላውሪ የሚመሩት ሀርቨስት ክሩሴድ በወንዳ ማዕከል ለ 4 ተኛ ጊዜ ባዘጋጀው ልዩ የወንጌል ስርጭት ኮንፈረንስ ላይ ከታደሙት በርካታ ሰዎች ሺ ነብሳት ወደ ጌታ መጥተዋል ፓስተር ግሬግ ላውሪ በትዊተር ገጻቸው ላይ እንዳሰፈሩት መልእክት ለዚህ የነፍሳት መዳን ታላቅ የወንጌል ድግስ ከመጋረጃው በስተጀርባ በመሆን ሳይሰለቹ ቀንና ማታ የደከሙትን ወገኖች ሁሉ ላመሰግን እወዳለሁ ኢየሱስ ሁሉንም ነገራችንን ለፍሬ ለማብቃት ስላገዘን እኛ ካሰብነው በላይ ነብሳት አድነዋል በብይነ መረብ ወይም ኢንተርኔት ኦንላይን ስብከተ ወንጌላችንን የተከታተሉ ሰዎች ቁጥር 215000 ሲሆን 32000 ሰዎች ደግሞ በወንዳ ማከል በአካል በመገኘት የወንጌል ስርጭቱን ተከታትለዋል ከ10700 በላይ ሰዎች ደግሞ በተለያዩ አገልግሎቶች ላይ በመሳተፍ ክፍተቶቻቸውን ሞልተዋል ስለዚህ ጌታን አብዝተን እንባርካለን ብለዋል ፓስተር ግሬግ ላውሪ በዚሁ የትዊተር መልእክታቸው ላይ ሰዎች የተለያዩ ነገሮችን ያመልካሉ ሁሉም የየራሳቸው ጣወታት አሏቸው አንዳንዶች ገንዘብን ሌሎች ደግሞ ሌላ ያመልካሉ እኛ ግን የምናመልከውና የምንሰብከው የተሰቀለውን ክርስቶስ ብቻ ነው ስለዚህ እርሱ ስራችንን ሰርቶልናልና ማለታቸውን ክርስቲያን ላይን ዘግበዋል በአሜሪካ ፊላዴልፊያ አንድ ታጣቂ አምስት ሰዎችን ገድሎ ሶስት ህጻናትን ማቁሰሉ ተነገረ የክርስቲያን ሄድላይንስ ዘጋቢ ሚልተን ካልታኒስ ባለፈው ረቡ እንዳስነበበው ሰኞ ዕለት በፊላደልፊያ ውስጥ አንድ የ40 ዓመት ታጣቂ በከፈተው ድንገተኛ ተኩስ አምስት ሰዎችን ገሎ ሶስት ህፃናትን ማቁሰሉ ተዘግቧል ፖሊስ ተጠርጣሪውን በቁጥጥር ስር ሲያውለው በደረቱ ላይ የጥይት መከላከያ አጥልቆ ከፊል አውቶማቲክ በሆነ ጠመንጃ እና ሌላ ሽጉጥ በእጁ ላይም መገኘቱን አስታውቋል ፖሊስ በግለሰቡ የግል ንብረቶች ላይ ባደረገው ብርበራም ሌሎች ድምፅ አልባ የጦር መሳሪያዎች መገኘታቸው ታውቋል የከተማይቱ ከንቲባ ሚስተር ኪም ጂኒ ከጥቃቱ በኋላ ለመገናኛ ብዙሃን በሰጡት መግለጫ አሜሪካ እንደ ሀገር የዜጎቿን መብት አስከብራና አስጠብቃ መቀጠል የምትሻ ከሆነ የጦር መሳሪያዎችን ፖሊሲዎችን ልትፈትሽ ይገባል አሁንም ቢሆን መሪር ሀዘናችንን ሳንጨርስ ተመሳሳይ ጥቃት ላለማስደገም አንዳችም ዋስትና የለንም ለሟችና ለቁስለኞች ቤተሰቦች መጽናናትን እንመኛለን ሰውየው ለፍርድ ቤት ቀርቦ ፍትሕ እስኪሰጠን ድረስም በከተማውን አስተዳደር ከህግ አባላት ጋር አብሮ ይሰራል ማለታቸውን የዘገበው ክርስቲያን ሄድላይንስ ዶት ኮም ነው ውድ የዜና ህይወት ተመልካቾች እስካሁን አብሬያችሁ የነበርኩት እኔ አለሙ ነበርኩ ከመላው የስቱዲዮ ባለማዎች ጋር ማንኛውም የዜና ጥቆማ ካላችሁ ከስር በምትመለከቱ ስልቅ ቁጥሮች ልታደርሱ ትችላላችሁ የሳምንት ሴ